ሰላም ጤና ይስጥልን ውድ የአሰር ፕሮግራም ተከታታዮች እንደምን ሰንብታችሁልናል? እንደሚታወቀው በአብዛኛው ጊዜ አገርን ለመግለጽ ስንፈልግ የምንጠቀመው አንድ አባባል አለ። ሀገር ማለት ህዝብ ማለት ነው የሚለው። ያው ጥሩ ህዝብ ለመፍጠር ወይም ህብረተሰቡ ጥሩ እንዲሆን የቤተሰብ ታላቁ ሚና ይጫወታል። ሀገር ወዳድ፣ ባህል አክባሪ፣ በማንነቱ የሚኮራ ዜጋ ለመፍጠር እንዲሁም ደግሞ ኢሰብአዊነት የሚሰማውም ዜጋ ለመፍጠር ዋነኛ ተጠያቂዎች ቤተሰብ ናቸው ብለን እናምናለን። ቤተሰብ ለመመስረት ወይም ደግሞ ጥሩ ቤተሰብ እንዴት ይወጣል ለሚለው ደግሞ መልካም ትዳር አስፈላጊ ነው። ስለ ትዳርና ስለ ተለያዩ ማህበረሰባዊ ጉዳዮች ላይ አንዳንድ ነገር እንጫወታለን። ዛሬ በአሰር ፕሮግራም ላይ ይዘናቸው የቀረብነው እንግዳችን መጋቢ አዲስ እሸቱ አለማየሁ ይሆናሉ። ስለ ትዳርና ማህበረሰባዊ ጉዳዮች ላይ እየተጫወትን እንቆያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ገኛት ምን ታዘቡ? ለንደን ከመጣሁ ገና ጥቂት ቀኔ ነው። ግን ያው አጠቃላይ ከሀገር ውጭ ያሉትን ከሀገር ስትወጪ ብዙዎቹ ሀገሮች እኔ በሶስት ከፍዬ ነው የማያቸው። አፍሪካ፣ መካከለኛው ምስራቅ እና አውሮፓ እና አሜሪካ። አውሮፓ እና አሜሪካ አንድ አይነት ቅርጽ ነው ያላቸው እንደምታውቂው። መካከለኛው ምስራቅ እና አረብ ሀገር ብዙ ቦታ ይጃለው አንድ አይነት ናቸው። አፍሪካ ደግሞ ከኬንያ ጀምሮ እስከ ደቡብ አፍሪካ ድረስ ይጃለው አንድ አይነት ናቸው። እንግዲህ አፍሪካ ውስጥ ያሉት ሀገሮችና አውሮፓ ያው የቅኝ ግዛት ውስጥ ስለሆነ አብዛኞቹ ባህላቸው አመለካከታቸው ተመሳሳይ ነው። እና ለንደንም ስመጣ በአሜሪካ በፈረንሳይም ጀርመንም ቤልጅየምም ኖርዌይም አሜሪካም የገጠመኝ አይነት ማህበረሰብ ነው የገጠመኝ። ብዙ ሀበሻ አለ። ሀበሻው ውጥንቅጥ ነው፣ የተለያየ አስተሳሰብ ያለው ባገኘሁት መጠን። አፌን ሞልቼ ጥናት ባላደረኩ በጉዳይ መናገር ይከብደኛል። ነገር ግን ከሞላ ጎደል እንዳገኘሁት አብዛኛው ሀበሻ ተመሳሳይ ሁኔታ ውስጥ እንዳለን የተረዳሁት። ለንደንን ጥሩ ናት ብዬ ለምንድም መጥፎ ናት ብዬ ለመዝጋትም ገና መካከል ላይ ነው ያለሁት። ጥሩ ጊዜ እንደሚያሳልፉ ተስፋ እናደርጋለን። እግዚአብሔር ይስጥልኝ። ስለመጣንበት ወይም እርስዎን ስለጋበዝንበት ርዕሰ ጉዳዮች ስንገባ ያው ስለ ትዳር ላይ በብዙ ጊዜ አውደ ምረት ላይም የተለያዩ ድረገጾች ላይም ስመለከት ብዙ ምክሮችን ይሰጣሉ። ትዳር ቃሉ ምንድን ነው ሲተነተን? ትዳርን ለመግለጥ ሶስት ቃሎች አሉ። እንደው ጋብቻን ስንገልጥ ማለት ነው። ሰርግ የምንለው አለ፣ ያው የታወቀ ነው። ትዳር የሚባለው አለ፣ የታወቀ ነው። ጋብቻ የሚባለው አለ። ሶስቱም የታወቁ ናቸው። ሶስቱም የተለያየ ሁኔታ ለመግለጥ የተጠቀመ ተመሳሳይ አሉ። ሰርግ ትዳር የሰርግ ምትክ አይደለም፣ ጋብቻም የትዳር ምትክ አይደለም። ሶስቱም ቃሎች ለየራሳቸው የተሸከሟቸው ምስጢሮች አሉ። ሰርግ የሚባለው የዕለቱ ክንውን ነው። የሙሽራው ውበት፣ የሙሽራይቱ ውበት፣ የአዳራሹ፣ የመኪናው፣ የታዳሚዎቹ አለባበስ። መቼም የሰርጉ ዕለት የማያምር ሙሽራ የለም። ሰርግ ማለት በግዕዝ ቋንቋ ሰርጉ ነው ይላሉ ሊቃውንት ሲናገሩ። ሰርጉ ማለት ደግሞ ተሰርገወ፣ አሰርገወ፣ አጌጠ፣ ተዋበ፣ አማረ፣ አሸበረቀ ማለት ነው። ሰርግ ማለት ውበት ማለት ነው። ከሙሽራው ጀምሮ የማይቀየር የለም። የዛን ቀን እንግዲህ አለባበሳችን ይቀየራል። ታዳሚው ራሱ ሴቱ ጸጉር ወንዱ ሸሚዙን አስተኩሶ ነው እዛ ፕሮግራም ላይ የሚገኘው። ለሰርግ ሲል ይዘጋጃል ሰው እና ሰርግ የሚል የዕለቱን ክንውን የመክፈቻው ስነስርዓት ለዋሉ ብዙ ጊዜ ነው። ሰርግ ማለት የመክፈቻ ስነስርዓት ለረዥሙ ጉዞ ለረዥሙ ኑሮ እንደ መክፈቻ ስነስርዓት የምንጠቀመ ሰርግ ይባላል። ሁለተኛው ትዳር ማለት ደግሞ ትዳር ማለት ሀደረ ትዳር ሀደረ አደረ ኖረ ከረመ ሰነበተ ማለት ነው። ትዳር ማለት መኖር ማለት ነው። ይሄ ደግሞ አጠቃላይ ከመክፈቻው ስነ ስርዓት በኋላ እስከ ለ50 ዓመት ሊሆን ይችላል፣ ለ60 ዓመት ሊሆን ይችላል፣ እስከሚሞቱ ድረስ የሚኖሩት ማለት ነው። መጋባት ማለት ደግሞ መዋሃድ መጣመር ማለት ሲሆን የሐሳብ የመንፈስ የደም የስጋ ያጠቃላይ ነገሮች ውህደት የሚያመለክት ነው። ስለዚህ ትዳር ማለት ባጭሩ መኖር ማለት ነው። እጅግ በጣም እናመሰግናለን። እኔ እንደዚህ ተተንትኖ ትርጉሙን ሰምቼው አላውቅም ነበር ከዚህ በፊትም። ትርጉም በጣም የጠለቀ ነው እና እናመሰግናለን። ትዳር አሁን በእጮኝነት ወይም በፍቅረኛነት ጊዜ አብሮ ብዙ ጊዜ ይቆያል እና የትዳር ጠቀሜታው ምንድን ነው? ከፍቅረኛ ከመሆን እጮኛ ከመሆን ባሻገር ትዳር ውስጥ መግባቱ ጠቀሜታው ምንድን ነው? ጉዳቱንም አየ። በመጀመሪያ ደረጃ ወደ ትዳር ከመግባታችን በፊት አሁን እኔ ትውልዱ መጠናናት የሚለው እኔ ብዙም የማይስማማ የቋንቋ መጠናናት ማጥናት መጠናናት ለትምህርት እና ለሌሎች ነገሮች የሚያገለግል ነው። እኔ ሰው ይጠናል ወይ ይጠናል ብያለሁ በግሌ
የሚጠና ፍጥረት አይደለም ሰው ስለዚህ የመታወቂያ ጊዜ በሚለው ቢሸፈን ይሻላል ብዬ አምናለሁ ስለዚህ ከጋብቻ በፊት የምናደርጋቸው ግንኙነቶች በጠቅላላ የጠባይ ለጠባይ ባህሪ ለባህሪ አስተሳሰብ ለአስተሳሰብ አመለካከት ለአመለካከት የምንዋረስበት የምንጠና የምንተዋወቅበት ለምሳሌ አንቺ የምታገቢ ወን ምን አይነት አስተሳሰብ አለው ምን አይነት ጠባይ አለው ቁጡ ነው ትግስተኛ ነው ለነገሮች ነገሮችን የሚቀበልበት መንገድ ምን አይነት ነው ብሎ ያለ ማጥያ ጊዜ ነው ስለዚህ የከጋብቻ በፊት ያለው ጊዜ መርዘም አለበት የሚል ግንዛቤ የለኝ አሁን አንዳንድ ጊዜ ትውልዱ አሁን የመጣው ትውልድ ለመጠናናት ብዙ ጊዜ ያጠፋና ለመኖር ግን ያጥረዋል አስቀድሞ ይጨርሷል ይያምናለሁ አሁን 5 አመት 6 አመት 7 አመት ይጠናኑላ በኋላ ኑሮ ጅጅላቸውና በሁለት አመታቸው የሚፋቱሶች ገጥሞኛል 7 አመት ተጠናንዶ በ6 ወር የተፋቱሶች ማቃለው በግሌ ማለት ነው ስለዚህ የመጠናኛው ጊዜ ምን ነው ሲያጠናን ያለ ነው በመጀመሪያ ደረጃ እኔ አጠናናችን ራሱ መልሶ ቢጠና በያስባል ብዙ መድረክ ላይም ተናግረናል አጠናናችን ራሱ ጥናት ያስፈል ምን ነው ያጠና ያለ ነው አንድ ሴት አንዱ ወንድ ያጠናቸው አንዱ አንድ ሴት ሲያጠን ምንዋን ነው ያጠነነው አመጋገቧን ነው አለባበሷን ነው አረማመዷን ነው ምንኑ ያጠና ያለው የሚለው መታወቅ አለበት እንደ እምነቱ እንደ ሃይማኖት ሰው መጠናት ያለበት እግዚአብሔርን ይፈራል ወይ ሰውን ያፍራል ወይ ህሊናውን ያዳምጣል ወይ ሰው አብዷል የሚባለው ሶስት ነገር ሲጎለው ነው ይባላል እግዚአብሔር መፍራት ሲያቆም ሰውን ማፈር ሲያቆም ህሊናውን ማዳመጥ ሲያቆም ሶስቱ ነገሮች ካቆመ አንድ ሰው ከሰው ቁጥጥሩ ክልል ውጭ ወጥቶ ወደ እንስሳት ደረጃ ወርዷል ማለት ነው። ሰው እግዚአብሔር ካልፈራ እንደየምነቱ እንግዲህ የተለያየ ሃይማኖቶች አሉ በአለማችን ላይ እንደየምነቱ የፈጠረውን የሚፈራ አምላኩን የሚፈራ መሆን አለበት። ሁለተኛ ሰውን የሚያፈር ይሄን ባደረገው ሰው ምን ይሆናል? ለምሳሌ የኔን ያንቺ አያቶችና ቅድመ አያቶች ወይም ደግሞ አባቶቻችን በትዳር ሳይፋቱ በጣም ብዙ ጊዜ የቆዩት አንድ ቢፋቱ እግዚአብሔር እንደማይወድ ስለሚያውቁ ሁለተኛ ግን ብፋታ ሰው ምን ይለኛል የሚለውን አፍረው ፈት መባል በእኛ ማህበረሰብ ውርደት ነበርኩ። መጽሐፍ ቅዱስ ፍቺን ጣላለው ይላል እግዚአብሔር ይላል መጽሐፍ ቅዱስ ላይ በማህበረሰቡ ደግሞ አንድ ሰው ፈተናል ወንድ ፈተነው ከተባለ በጣም ትልቅ ስድብ ነው ነውር ነው ስለዚህ ሰውን ያፈሩ የሚኖሩበት አለ ሌላው ደግሞ ህሊናን ማዳመጥ ውስጥን ማዳመጥ ህሊና ትልቅ ዳኛ ነው አንድ ወንጀል ሰርተሽ ፖሊስ ባይይዝሽ መንግስት ባይይዝሽ ወይም ደግሞ ማህበረሰቡ ባይነቃብሽ ህሊናሽ ከነቃብሽ ስትሳደጂ ነው ተወር ኃጢያተኛ ማንንም ሳይያሰደ ሲሸሽ ኖራ ይላል መጽሐፍ ቅዱስ ላይ ስለዚህ ሰዎች ህሊናቸውን ማዳመጥ ማህበረሰቡን ማፈር እግዚአብሔር መፍራት እስከቻሉ ድረስ የሰከነ እና የተረጋጋ ትዳር ያማረ የሰመረ ኑሮ እግዚአብሔር የሚመሰገንበት ህሊና የሚያርፍበት ማህበረሰቡ የሚማርበት ትዳር መምራት ይችላሉ ያስባለሁ ስለዚህ የመጠናኛውን ጊዜ አንድ ቢያጥን ሁለተኛ የሚጠናው ነገር ተለይቶ ቢታወቅ አንዳንድ ተማሪ አለ ዝም ብሎ ተኝቶ ትምህርት እንደተከፈተ ዝም ብሎ ለጥሎ ይከርምና የፈተና ሰሞን ምንደፋደፍ ተማራል ታቀያለሽ ምንም ውጤት አያመጣም መጨጭንቀት ነው ትርፉ ጀግኖቹ ግን ገና ከመጀመሪያው ጀምሮ እየቆነጥሩ ያጠኑ ከስር ያጠኑ የፈተና ጊዜ ጫና ይፈጠረባቸው ስለዚህ አንድን ሰው ስናጠና ምን ነው ምናጠና የሚለው ቢታይ ጥሩ ይመስለኛል በጣም ትልቅ ትምህርት ነው ምክንያቱም ብዙ ጊዜ አሁን ሁሌም ለኔ በራሴ በጭንቅላት ውስጥ ጥያቄ የሚፈጥረው የድሮ የቀደሙና ታባቶቻችን ሳይጠናኑ ወይም ሳይተዋወቁ እንደው ምድለኛ ከሆኑ እሱ እንደው እሷን የማወቅ አጋጣሚ ያለው እንጂ ቤተሰብ በቤተሰብ ነው ብዙ ጊዜ ትዳር የሚመሰረተው አሁን ላይ ግን ያጠራጥራል ብዙ ጊዜ ቆይቶ አብረው ተዋውቀው አንድ መሆን ያለባቸው ሰዓት ላይ አለመግባባት ወይም ያለመተሳሰብ ነው ይፈርሳል ተግባብተው ሳይግባቡ ተጋብተው ሲግባቡ ተፋቱ ይባላል ብዙዎቹ የብዙ ችግር ይሄ ነው መጀመሪያ አውቀዋለሁ ጨርሻለሁ ብለው ነው ያጋጣሚ ብዙ ሰዎች የማማከር ድርገጥሞኛል ብዙ ወንዶች ብዙ ሴቶች ውጭ ማገር የሚኖሩ ሀገር ውስጥ የሚኖሩ በዝቅተኛ ኑሮ በመካከለኛ ኑሮ በከፍተኛ ኑሮ በከፍተኛ ወቀት ምንም ወቀት የሌላቸው መካከለኛ ወቀት ያላቸው በጣም በተለያየ ጅንጉርጉር ማህበረሰብ ውስጥ ነውና ምን ኖረው ያን ማህበረሰብ አግኝቼ የማወያየትና የማማከር ድርገጥሞኛል ስለዚህ ምናጠናበት መንገድ አሁን አንዳንድ ጊዜ ማፍቀር ማለት ሰው ይሆን ማወቅ ማለት አይደለም ፍቅርን ከን የለውም አሁን አንዳንዶቹ ካፈቀሩ በኋላ የሚያጠኑ ሰዎች አሉ አፍቅሮ ሰው ማጥናት አይቻለም ምክንያቱም ስታፈቅሪ ጉድለቱ አይታይሽ መስሎዩ በኋላ ፍቅሩ እየተሟጠጠ እየቀነሰ ብሎም ሲሟጠጥ የሰውየው ጉድለት አንዳንዶቹ እኮ አግብተው የሚያጠኑ ሰዎች ገጥሞን አጥንተው ማግባት ሲገባቸው አግብተው ጥናት የጀመሩ ሰዎች እናውቃለን ምኑ አንበር ያገበው ያን ጊዜ የተነበርኩኝ የሚሉ እንደገና የሚባንኑ ሰዎች ገጥመውና
አዎ። ስለዚህ ሁሉ ጊዜም መጠናናቱ ባይከፋም፣ ነገር ግን ስንጠናና ምን እንደምናጠና ማወቃችን ግዴታ ነው እያሉ ነው። ሁላችንም ከዚህ ትልቅ ትምህርት እንደምንማር ተስፋ አደርጋለሁ። መልካም። እንግዲህ ትዳር ውስጥ አንድ ትዳር ለመፍረስ ብዙ ጊዜ መንስኤ ወይም ምክንያት ያስፈልገዋል ወይም መኖር አለበት። እርሶ ደግሞ ብዙ ትዳር የትዳር ላይ ያሉ ሰዎችን እንደሚያማክሩት ዋነኛ እንደ መንስኤ ተደርጎ በተደጋጋሚ የሚጠየቀው ወይም የሚነሳው ነጥብ ምንድን ነው? ለእሱስ መፍትሄው ምንድን ነው ይላሉ? ብዙ ምክንያቶች ኖሩት ይችላሉ። አንደኛ አንድ ቤት ሲሰራ ከዲዛይኑ ጀምሮ ጥንቃቄ መደረግ አለበት። ዲዛይን የሚያደርገው ሰው ከዛ በኋላ መሰረቱ ሲቆፈር፣ ግርግዳው ሲቆም፣ መስኮቱ፣ በሩ፣ ጣራው፣ ግርግዳው፣ እነዚህ ቤት የሚባለው ብዙ ነገሮች ተጠራቅመው ቤት የወል መጠሪያ እንጂ ያንድ በሩ ብቻውን በር አይባልም፣ ቤት አይባልም፣ መስኮቶቹም ቤት አይባልም። ከመሰረቱ እስከ ጣራው ድረስ ያሉ ጠቅላላ ሲጠሩ ቤት ይባላል። ሰውም የሚባለው አይን፣ ጥርስ፣ አፈንጫ፣ እነዚህ ሁሉ ተጠራቅሞ ያቋቋሙ ድርጅት ነው ሰው ማለት አይደለ? ቤትም ደግሞ ድርጅት ነው። እነ በር፣ እነ መስኮት፣ እነ ወለል፣ እነ ግድግዳ አንድ ላይ ሲሆኑ ቤት ይባላሉ። ትዳርም አንድ ነገር ብቻ አይደለም፣ ከስሩ ከመሰረቱ የመጣንበት መንገድ ነው። ቅድም በመነሻው ላይ ስንነጋገር ያጠናንበት መንገድ፣ ኃላፊነት ለመሸከም አለመዘጋጀት፣ ከመጠን በላይ ግዴታን ማብዛት ወይ ከመጠን በላይ መብትን መጠቀም። እኔ ትዳር አንድ ሰው ጤነኛ ነው የሚባለው በማህበረሰቡ ግዴታውን የሚወጣ መብቱን የሚጠቀም ሲሆን ነው አይደል? እኔ ሁልጊዜ ብዙ ሚዲያዎች ተናገር ያለው ልመልሰውና፣ አንድ ሰው የአይምሮ በሽተኛ ነው ማለት ምን ማለት ነው? ግዴታውን አይወጣ መብቱን አይጠቀም ማለት ነው። አንድ ሰው ጤነኛ ከሆነ አይምሮ እየሰራ ከሆነ ጤነኛ ከሆነ መብትም ግዴታ ማለት ነው። ወደ ትዳር ስትገቢም ወደ ትዳር ስንገባም ከትዳር ውስጥ የምናገኘው ጥቅም አለ። በአንጻሩ ለምናገኘው ጥቅም ደግሞ የምንከፍለው ዋጋ አለ። አሁን እኛ ጋር ያለው ትልቁ ችግር ምንድን ነው? ዋጋ መክፈል ፈቃደኞች አይደለንም፣ ጥቅሙን እንፈልጋለን። ዋጋ ሳይከፈል ሳይወጣ ሳይወረድ ሰው ሳይማር ዲግሪ ከጠበቀ ጤነኛ አይደለም። አውሮፕላን ላይ ሳይወጣ አሜሪካ መግባት ከፈለገ ይህ በምናብ ለመግባት የፈለገ ነው ማለት ነው። አሜሪካ መሄድ አልፈልግም ግን አውሮፕላን አልወድም ካለ አንድ ሰው ውሃ በለው። ወይ መርከብ አልወድም ባቡር አልወድም ግን መጓዝ ውሃ በለው። በትዳርም ውስጥ መክፈል ያለብሽ ዋጋ አለ። በመጽሐፍ ቅዱስ የተጻፉ ሰዎች አሉ። አብርሃምና ሳራ ብዙውን ጊዜ በየእምነቱ በእስልምናውም በክርስትናውም በልብ ወለዱም በፊልሙም በቲያትሩም አብርሃምና ሳራ ይባላል። የአብርሃምና የሳራ ትዳር ጥሩ ነው የተባለው በምን መለኪያ ተለክቶ ነው ሲባል በሃይማኖት መለኪያ ተለክቶ ነው። አንድ ነገር ውጤቱ በሃይማኖት ትምህርት ስናስተምር አንድ ንግድ፣ አንድ ትዳር ሁለት መመዘኛዎች አሉት። ዓለማዊ መመዘኛ አለው፣ መንፈሳዊ መመዘኛ አለው። ስኬታማ የሚባለው በየትኛው መመዘኛ ተመዝኖ ነው የሚለውን አጣርቶ ማወቅ ያስፈልጋል። ለምሳሌ የአብርሃምና የሳራ ትዳር ስኬታማ ነው ውጤታማ ነው ብለን ሁልጊዜ ለጥቅስ ያበቃ ነው፣ ለአብነት ያበቃ ነው፣ ለናሙናነት ያበቃ ነው። እግዚአብሔርም ቅዱስ ጴጥሮስም ጠቅሶታል፣ ቅዱስ ጳውሎስም ጠቅሶታል፣ ብዙዎች ሊቃውንትም የኋላ ሰዎች ጠቅሰውታል። ለምንድን ነው የትዳር እንደ ጥቅስ ሊሆን የቻለው ሲባል በመንፈሳዊ መለኪያ ተለክቶ ነው። አሁን ብዙ ጊዜ ትዳር የሚፈርስባቸው ምክንያቶች እኔ ሳጠና፣ አንድ የመውለድ ጉዳይ ያፈረሰው ትዳር እናውቃለን በግሌ። ኢኮኖሚ፣ የኢኮኖሚ ጉዳይ ያፈረሰው ጉዳይ እናውቃለን። የቤተሰብ ጣልቃ ገብነት ያፈረሰው ጉዳይ እናውቃለን። በእውቀት አለመመጣጠን ያፈረሰውን ትዳር እናውቃለን። በመልክ አለመመጣጠን ያፈረሰውን ትዳር እናውቃለን። በሀብት አለመመጣጠን የፈረሰ ትዳር እናውቃለን። በማህበረሰብ ጣልቃ ገብነት የፈረሰ ትዳር እናውቃለን። የአብርሃምና የሳራ ትዳር እነዚህ ሁሉ ፈተናዎች ተቋቁሞ ያለፈ ነው። አብርሃምና ሳራ ልጅ አልነበራቸውም። ዛሬ ልጅ በማጣት ብዙ ትዳሮች እየፈረሱ ነው። የአብርሃምና የሳራ ትዳር ለጥቅስ የበቃው ልጅ በማጣት የፈረሰ ትዳር አይደለም። ዛሬ ብዙ ኑሮዎች፣ ብዙ ትዳሮች በገንዘብ እጥረት የተፈቱ ትዳሮች እናውቃለን። የአብርሃምና የሳራ ትዳር ገንዘብ አልነበራቸውም። እንደ ሰርግ እንደ ለቅሶ በሚነቀል ድንኳን ውስጥ ነበር የሚኖሩት። ነገር ግን አማኞች ስለነበሩ አብርሃም ሳራን፣ ሳራ አብርሃምን ያምን ስለነበረ ሁለቱም በአንድ ደግሞ ፈጣሪያቸውን ያምኑ ስለነበረ ፈተናውን ተቋቁሙ፣ ችግሩን ተቋቁሙ፣ ያ ትዳር ለጥቅስ እንዲበቃ ሆኗል። ዛሬ አንድን ትዳር ጥሩ የሚያሰኘው በየትኛው መለኪያ ተለክቶ? ቅድም እንዳልኩሽ በሃይማኖት አይን፣ በመንፈሳዊ አይን፣ በመቻቻል አይን፣ በመግባባት አይን ሲለካ ነው። ገንዘብ አንድን ትዳር ጥሩ ነው ለማለት ገንዘብ በቂ እንዳልሆነ አረጋግጫለሁ። ይሄ ምክንያቱም ብዙ ገንዘብ ያላቸው ሰዎች ሲፋቱ አይቻልም። ልጅ ማጣት ለትዳር መፍረስ እንደ ምክንያት ሊወሰድ ይችላል፣ ግን ብዙ ልጅ የወለዱም ሰዎች ሲፋቱ አይተናል።
ጤንነት የጤንነት ጉድለት ለፍቻ በቃሉ ጤንነት የላችሁ ተፋቅሮ ሲኖር አይቻለሁኝ። በመልክ ያልተመጣጠኑ ሰዎች ተጋብተው ሲኖር አይቻለሁ። በእውቀት የማይመጣጠኑ ሰዎች ፍቅር አግባብቷቸው ድልድይ ሆኗቸው መሰላል ሆኗቸው ክፍተታቸው ሞልቶላቸው ተፋቅረው አይቻለሁ። ስለዚህ እንደ ምክንያት ለትዳር መፍረስ እንደ ምክንያት የምንወስዳቸው ነገሮች እኛ መቋቋም ያቃተን እንጂ በግድ እነዛ ነገሮች የሚያፈርሱ ሆኖ አይደለም ብያም ያለሁኝ። አሁን ብዙ ጊዜ እርሶ ጋር ከመምጣቴ በፊት አንድ 3 4 ሰዎች በትዳር ህይወት ላይ የሚኖሩ አናግሬ ነበርና ለኔም እንደ አንድ መንስኤ አድርገው የነገሩኝ ወይም ብዙ ትዳሮች ይፈርሳሉ የተባለው አንደኛ እዚህ ሀገር ላይ ወይሱ የሆነ ነገር አደረገኝ ብላ ሪፖርት ካደረገች ወይም ለመንግስት ካሳወቀች የመፋታት እንትና እድላቸው በጣም ሰፊ ነው ይባላል። በጣም ብዙ የሰወረ ያለ እኛ ማህበረሰቦች ብዙ ጊዜ በማይገባበት ነገር ውስጥ የመግባት ነገር አለን። አሁን ሁለቱ መፍታት ይያለባቸው የተዳራቸውን ችግር ማህበረሰቡ ይገባል። እኛ በእኛ ምክንያት ምንም ላይገኝም ወይ ያ ሰው ገብቶ ወይ ላያስታርቅ ወይ አንድ ላይ ላያደርጋቸው በሰው ህይወት ላይ ትልቅ ችግር ይፈጥራሉ። በዛ መሃል ልጆች ይጎዳሉ፣ ቤተሰብ ይበተናል። እዚያ ጋር እንደውም ቤተሰብ ጥሩ ኃላፊነትም ይወስድ መስሎ ካልተሰማ መንግስት ወስዶ የሌላ ሀገር ዜጋ የማሳደግ አጋጣሚዎችም አሉና በዛ ወቅት ላይ ልጆች ማንነታቸውን አያውቁም፣ ሀገራቸውን አያውቁም። ከየት እንደመጡ ፈጽሞ የሌላ ሀገር ዜጋ ነው የሚሆኑት። እና አንዳንዴ ለትዳር ሳይመች ወይም ሳይስማማ ሲቀር ቀጥታ ወደ ፍቹ ከመግባት ይልቅ ለምንድን ነው ስለ ልጆችስ ቆም ተብሎ የማይታሰበው? እኮ የግንዛቤ ጉድለት እንዳልኩሽ እኮ ነው። አሁን ይሄ ኃላፊነትን ካለመወጣት የተነሳ ሁልጊዜ መብትን ብቻ መጠየቅ። አሁን ምን ሰማው እዚህ ሀገር አሁን ያለንበት ለንደንም ሆነ አውሮፓ፣ በጠቅላላ አውሮፓ፣ በጠቅላላ አሜሪካ፣ በካናዳ፣ በአውስትራሊያ፣ በነዚህ ምዕራቡ በሚባለው ንፍቀ ክበብ ክልል ያሉት ሰዎች አመለካከት አንድ አይነት ነው። የሴቶች መብት ገደብ ያለፈ ነው እየተባለ ወሬ ሲወራ እንሰማለን። በእኛ ሀገር ደግሞ የወንዶች መብት በስቷል በአፍሪካ ውስጥ እየተባለ ደግሞ እንሰማለን። ነገር ግን እኔ አንድ ወንድ አበሻዊ ይሁን መብቱን መጠቀም ግዴታው መወጣት የሚችል መብቱን መጠቀም የሚችል ነው ብያ ምናለሁ። አፍሪካ አውሮፓም ትኖር አንድ ሴት፣ አሜሪካም ትኖር አንድ ሴት የምትኖረው በአሜሪካም ውስጥ ብትኖር በትዳር ውስጥ ነው የምትኖረው። ስለዚህ ለትዳር መከፈል ያለበትን ዋጋ ማወቅ ያስፈልጋል። አሁን አንዳንድ ጊዜ እኛ ማህበረሰብ ችግሩ ምንድን ነው? ስለ ትዳሩ ከሌላ ሰው መረጃ መሰብሰብ ይወዳል። እኔ ሁልጊዜ በየሰርጉ ላይ የማስተምረው ትምህርት ምንድን ነው? ሰነድ አንሽጥ እላለሁ። አንድ ሀገር፣ አንድ መንግስት በሰላም የሚኖር አንዲት ሀገር በሰላም የምትኖረው የደህንነቱን ምስጢር የሚያውቁ ጥቂት የመንግስት ባለስልጣኖች ናቸው። የደህንነቱን ምስጢር የደህንነቱን መስሪያ ቤት እኔም አንቺም አየለም ከበደም የሚያውቁት ከሆነ ምስጢር ይባክና ሀገር ትጋለጣለች፣ ለሽብር ለመከራም ትጋለጣለች። ስለዚህ ምስጢር የሚባለውን ነገር ጥቂት የመንግስት ሰዎች ናቸው የሚያውቁት። ስለዚህ ነው ሀገር በሰላም የምትኖረው። በትዳር ትልቅ መዋቅር ነው። ትልቅ አንድ ትዳር ቤተ መንግስት ነው። ባልዮ ንጉስ ነው፣ ሚስቲቱ ንግስት ናት። በመጽሐፍ ቅዱስ ያዕቆብ ሲናገር ምን ይላል? ዮሴፍ ህልማዬ ይላል፣ የያዕቆብ ልጅ ማለት ነው። ህልማዬ በህልሙ እንድን ያየው ብዙ ህልምን ያየው፣ ግን አሁን ለዚህ የሚመጣጠነው የሚመሳሰለው ስጠቅስልሽ በህልሙ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ ያየው ብሎ ለአባቱ ነገረው። ስለዚህ ምን አለ አባቱ? ፀሐይ የተባልኩ እኔ ነኝ፣ ጨረቃ የተባለች እናትህ ናት፣ ከዋክብት የተባሉ ደግሞ ወንድሞች ናቸው። ስለዚህ በሆነ ወቅት እኔ ፀሐይ የተባልኩት አባትህ፣ ጨረቃ የተባለችው እናትህ፣ በከዋክብት የተመሰሉት ወንድሞች ለአንተ የምንሰግድበት ጊዜ ሊመጣ ይችላል አለ። እንግዲህ አንድ ሰማይ ሙሉ የሚሆነው ፀሐይ፣ ጨረቃ፣ ከዋክብት ሲኖሩ ነው። አንድ ትዳር ራሱን የቻለ ሰማይ አለው ማለት ነው። በዛ ሰማይ ውስጥ የሚበራ ፀሐይ አባዋራለ፣ የምትበራ ጨረቃ ሚስቲቷለች፣ የሚበሩ ከዋክብት ልጆች ሁሉ ማለት ነው። ስለዚህ ጨረቃ የራሱ መብት አለው፣ ፀሐይ የራሱ መብት አለው፣ ከዋክብት ሁላችሁም በራሳቸው ውበት ናቸው። ጨረቃ አሁን በቤተክርስቲያን ትምህርት ስንማር ጨረቃ ከፀሐይ ብርሃን እየወሰደች ነው የምታበራልን ይባላል። አሁን ሳይንስም በኋላ አረጋገጠው መሰለኝ። ከዋክብትም ውበት ናቸው፣ ሰማይን የሚያስውቡን። ለምሳሌ ማታ ማታ ወጣ ብለሽ ሰማዩን ስታዩ ውበቶቹ ምንድን ነው? ከዋክብት ናቸው አይደል እንዴ? ጨረቃ ናት ውበቱ፣ ቀንም ደግሞ ፀሐይ ናት ውበቱ። 24 ሰዓት የሚባለው 12 ሰዓት የጨረቃ 12 ሰዓት የፀሐይ እንደገና የከዋክብት ተካፍለው በአንድ ቤት ውስጥ ፀሐይ በፀሐይነቱ ጨረቃ በጨረቃነቷ ከዋክብት በከዋክብትነታቸው ሲኖሩ ምድርና ሰማይ ተረጋግቶ ፍጥረት ተረጋግቶ ይኖራል ማለት ነው።
ስለዚህ ፀሐይም መብቱን አውቆ መኖር አለበት፣ ጨረቃም መብቱን አውቆ መኖር፣ ከዋክብትም መብታቸውን አውቆ መኖር አለባቸው ይያምናሉ። ስለዚህ አንቺ ትዳሩ አሜሪካም ይሁን አውሮፓም ይሁን አበሻም ይሁን አስመራም ይሁን አዲስ አበባ ያ ትዳር ሰማይ ነው፣ ፀሐይ አለ፣ ኮከብ አለ፣ ጨረቃ አለ። ስለዚህ መብታቸው ነው ያውቁም። አሁን አንዳንድ ጊዜ ሁኔታዎች አጋጥሞኛል ብለው ባሮቻቸው ላይ ሌላ ነገር አመጽ የሚያስቡ ሄዋን አሁን ትልቁት ይሳራው ምንድነው? በገነት እኮ እግዚአብሔር አዳምን ስሚ ከአዳም ቀጥሎ በኋላ ደግሞ እኔን ስሚ ብሎ ደነገገ እግዚአብሔር። ሄዋን የጎረቤት ወሬ በአሁኑ ቋንቋ እኮ ሰይጣን የጎረቤት ወሬ እኮ ነው። የተዛባ መረጃ አንድ ሴት ለባሏ ማንም መረጃ ሊሰጣት አይገባም። ትዳር እንዴት ነው ተብሎ ስትጠይቅ አንድ ሴት ለየመንገደኛው ተንገበግብ ተቃጠልኩ ማለት የለባትም። መረጃ መሸጥ የለባትም። ከነገረች እንደየብነቷ ለፈጣሪዋ ወይም ደግሞ ለመምህር ንስሐዋ ወይም ደግሞ ለሃይማኖት መምህር ነው እንጂ መነገር ያለበት ለጎረቤቱ ነው። ስለትዳር ሁሉ ጊዜ የምናገረው ምንድነው? ለምሳሌ አንቺ ከባልሽ ጋር ተጣልተሽ ለጎረቤት ታወራለሽ። አንቺ ማታ ሰላም ፈጥረሽ አብረሽ አድረሽ ሰላም ወርዶ በሰላም እየኖርሽ ጎረቤት ግን እየመጣ ያ ነገር እንዴት ሆነ ይላል የተከበረውን ቡምብ ያፈነደብሻል። ስለዚህ መሰነድ መሸጥ የለበትም። የትም ቦታ ብትሆኚ እንደ ምነትሽ እንጂ እንደ ለንደን እንደ እንግሊዝ እንደ ፈረንሳይ መኖር የለብሽም ይያምናለሁ። ሌላው ደግሞ በትዳር ውስጥ ያሉ ሴቶችን ሳናገር በተደጋጋሚ ጭቅጭቅ ለምንድን ነው ሴቶች ተጨቃጫቂ ናቸው ይባላልና ለምንድን ነው ስል ትዳር ውስጥ ከተገባ በኋላ በፍቅረኛነት ጊዜ የነበረው ነገር ሙሉ ለሙሉ ይጠፋል ይቀንሳል። አሁን እንክብካቤው አይኖርም። በቃ በፍቅረኝነት ጊዜ የነበረው ወይም እሷ እንድትወድ ያደረጋትን ነገር እንዳለ ፈጽሞ ያጠፋዋል። እና ወንዶችስ ለምንድን ነው ከትዳር በኋላ ያንን ነገር የሚያደርጉት? ሴቶችስ ከምን አንጻር ነው? በጣም ጥሩ። ይሄ ደግሞ ምንድን ብዬ ብዙ ጊዜ መረታነው ተናግረ አንዳንድ ጊዜ አንዳንድ መጠናናቶች የምርጫ ቀስቀሳ የሚመስሉ መጠናናቶች አሉ። የምርጫ ቀስቀሳ ማለት አንዳንድ ጊዜ ቧንቧ እናሰራለን፣ መንገድ እናሰራለን፣ ይህን ብትመርጡ ምናምን ይባላል፣ ብታገቢኝ ይህን አደርጋለሁ፣ ይህ ምርጫ ቀስቀሳ ይባላል። እንደ ምርጫ ቀስቀሳ የሚመስሉ ጥናቶች ገጥሙኛል አንዳንድ ጊዜ። እኔ ከመጠና ከጋብቻ በፊት ያለው አንድ ዓለም ነው። በነገራችን ላይ የአበባ ጊዜ ይባላል። የአበባ ጊዜ ለምሳሌ ባቄላ ታቂ እንደሆነ አበባው በጣም ነው የሚያምረው። የባቄላ አበባ ይመስላል አይኑ ይባላል ደው በምሳሌ። ነገር ግን የባቄላ አበባ በጣም ደስ የሚለው ምኑ ስታስቢ ነው? በኋላ ረግፎ የሚመጣ ምርት አለ። ገበሬ የሚደሰተው በአበባው አይደለም፣ አበባውን ተከትሎ የሚመጣው ምርት እዚህ ስለሚለው ነው። ከተሜ አበባውነቱ ሊደሰት ይችላል፣ ገበሬ ግን አበባው ሲረግፍ ምርት ይመጣ ብሎ ስለሚያስብ ነው። የመጠናናቱ ጊዜ አበባ ነው። አበባው ደግሞ ሲረግፍ ምርት ይቀጥላል። የመጠናናት ጊዜ ቅድም እንዳልኩሽ በሶስት ቀን አንድ ቀን በሳምንት አንድ ቀን የሚገናኙት ስጦታዎች አሉ። እንደምታይ አበባ ይሰጣጣል። አሁን አዲሱ ትውልድ እንደምንሰማው ነው። አሁን እኔ እንኳን አላለፍኩበትም። አሁን በጥናትና ከማማከራቸው ሰው እንደተረዳሁት በየሳምንቱ ክትፎ አለ፣ በየሳምንቱ ጥብስ አለ፣ በየሳምንቱ አይስክሬም አለ፣ በየሳምንቱ ኬክ አለ። አበባ የመጠናናት የመማረኪያ ጊዜ ነው። ይህን አምኖ መቀበል ያስፈልጋል። አሁን የብዙ ሴቶች ጥያቄ በመጠናናት በጓደኝነታችን ጊዜ የነበረው እንክብካቤ ወደ ጋብቻ ስንገባ ቀነሰ የሚል ስሞታ እንሰማለን። ይሄ በሁለት መንገድ መተርጎም አለብን ብዬ አምናለሁ። በሴቶቹ በኩል ማረም ያለባቸው በጓደኝነት ጊዜ የነበረው አይስክሬም እና ኬክ ወይም ክትፎና ጥብስ ወደ ትዳር ሲገባ በሽሮና በበርበሬ ይቀየራል። የአበባው ረግፎ ወደ ቁም ነገር ተገባ ማለት ነው። በየሳምንቱ ኬክ የሚገዛበት አቅም የለውም። በቃ በርበሬ ዘይት ይገዛበታል፣ ስኳር ይገዛበታል። ይሄን ማመን ያስፈልጋል። ሁልጊዜ በመጠናናት ያል ይቀጥል አይችልም። ስለዚህ በትዳሩ ሲገቡ ለውጥ መጠበቅ አለባቸው ማለት ነው። በሌላ በኩል ግን ሌላው መረዳት ያለ በወንዶቹ በኩል ደግሞ አንድ ሴት በመጠናናት ጊዜ በጓደኝነት ጊዜም ሴት ነበረች፣ ካገባት በኋላ ደግሞ የበለጠ እንደውም እኔ ከጓደኝነቱ ጊዜ ይልቅ እንክብካቤ መጨመር ያለበት በሚስትነቷ ጊዜ ነው ብዬ አምናለሁ። ምክንያት በጓደኝነቱ ጊዜ የሚያደርገው እንክብካቤ ልትከዳው ትችል ነበር፣ ልትቀር ትችል ነበር። እንደው በማያዋጣ ነገር ላይ ኢንቨስት ከማድረግ ይልቅ አሁን አግብቷታል፣ አረጋግጧል። የእሱ መሆኑን ባረጋገጠበት ጉዳይ ላይ ሽቶ ቢገዛ፣ ቅባት ቢገዛ፣ አይስክሬም ኬክ ቢገዛ፣ ገንዘብ ካለው ለእሷ የማይሆን ምን ነገር አለ? እንኳን ገንዘቡን አካሉን አሳልፎ ሰጥቷት የለም ወይ? እንኳን ገንዘቡን እንኳን መኪናውን እንኳን ሽቶ እንኳን ቅባት የራስ ወዙን እስትንፋሱን ህይወቱን አሳልፎ ሰጥቶ የለም ወይ ሰውዬ? ስለዚህ በሁለቱ በኩል መታረም ያለባቸው ሴቶች አሉ ብዬ አምናለሁ። አንደኛ ሴቶቹ የጓደኝነቱን ጊዜ እንደ ትዳር ጊዜ ባያዩት፣ የአበባውን ጊዜ እንደ ፍሬ ጊዜ ባያስቡት፣
የፍሬውን ጊዜ እንዳባው ጊዜ ባያስቡ የበሱ በኩል ደግሞ በ በሱ በኩል ደግሞ በጓደኝነት ጊዜ የነበረው እንደውም ፍቅሩ አርጎ ጨምሮ በርግጠኝነት አፉን ሞልቶ የኔናት የሚለው ደረጃ ላይ ስለደረሰ ያንን ቢለውጥ በሁለቱም በኩል በሌላ በኩል ግን በመጠናናቱ ጊዜ በጓደኝነቱ ጊዜ እንደመመዘኛ ተጠቅምንባቸው ነገሮች ማስተካከል አለብን። ለምሳሌ ብዙ ወቶቻችን መኪና ያለው ቤት ያለው ዝና ያለው ውበት ያለው ብሎ ብዙ መለኪያዎች አቀርባሉ። አንቺ እነዚህ መለኪያዎች አስቀምጥ ስትመዘኝ እዛ ቤት ደግሞ ላንቺ ሌላ ሚዛን ተዘጋጅቶ እየተመዘንሽ አንቺ። አሁን እኛ ችግሩ ሌሎችን ለመመዘን እንጂ ምን ሚዛን ምን ገዛው ሌላ ቦታ ምን መዘንበት ሚዛን እንደመገ እንደተቀመጣ አናውቅ። ስለዚህ ቤት ያስፈልጋል ወይ ቤት ያለው ጥሩ ነው መኪና ያለው ጥሩ ነው። ነገር ግን በፍቅር ጊዜ በመኪና ያንሸራሸረ ወዳጅ ሲጣላ አመካኝቱ ይገጭስ ምን ማድረግ ይቻላል? ይሄን ማመን ያስፈልጋል። ይሄን ማወቅ ያስፈልጋል። ስለዚህ መኪናው ጥሩ ነው ከመኪናው በፊት ሰውየውን እጅ ማድረግ ያስፈልጋል። ቤት ጥሩ ነው ከቤት ወይ ሰውየው ምክንያቱም አንዳንድ ሰዎች ቤት ሰርቶ ራሳቸው የፈረሱ ወንዶች አሉ። እኔ አሁን ብዙ ሴቶች ቤት ያለው ወንድ ፈልገው አግብተው ሰውየው ግን ቤት ነው እንጂ የሰራው ራሱን ስላልሰራ በተሰራ ቤት ከፈረሰ ወንድ ጋር የተፋጠጡ ሴቶች አቃለኝ እኔ። ስለዚህ ነው ሁለቱም ማላኪነታቸው ቢወጡ